አካዳሚን ወገንሳፌ ግዱ ገሊሌ እንጂ መጋላ ፊንፊኔ ለብሲዳን እርገውንዳዬ ገሌ ሀቁማ ፊ ትጋፈቱሙማ ኦላናዳን ፋይዳው መታቲ ፊ ወገንሰ ወጀቱ ሆረቹ ረት ጥየፈቹን ወጎታ ፎጀቻ ትሬራም አካዳሚቼ ኦጂሌ ወገንሳ ዋሰ መጋለ ቲክጠ ስሪፊ ኢፍቶ ሚናን ተጃጅሉ ደንደው ጎምሱ ራኤ ገሌ ወጂ ተጃጅላ ዋሱማ ወጎታ ፎጀቻ ትሬፊ ገረፉ ለዱራቲ ኦጂሌ ወጀቹ ፊ ከሮርፈቴ ረት ጥየፈቹን ወገንሲ አካዳሚቻ ፊ ቃሙሌን ቆደፉጠቶታ በካር ገመነች ወረቃን ሆጂሊ አካዳሚቾ ጀቱረት ጥየፈቱ ዲያቴ ማሪኒ ረቲ ጋጌ ፈሚራም ማሪቸር ተርገሙን እርጋ ከንደበርሰን ዳይሬክተሪ ኦላናን አካዳሚቻ ዶክተር ደሳሊም ኤትሮስ ገመይሳኒቺን ኦጂወን ከናዱ አካዳሚቻ ወቻ ቱሬረቲ ሃንቂኖ ተሙለተንራ ሙጠኖን ከንፉደተሙ ተው ኤሩን ሆገንሰ ኢትፉፍሲ ሱፊ ረኮሌ ቡልቺን ሰጋሪ ኡማኒካ ሱፍሩ ደንደ ሆራቾን ድርቀማ አካዳሚቻ ተው ካስኒሩም ያንዳገር የማህበራዊ ምኔ ፖለቲካ ጉዞ ጠንካራ የሚያደርገው ኢጃርሳፊ ኢማልጂ ጅራማ ሐዋሱማፊ ሲያሰብ የተኮ እትፉፉፊ ቦረጭ ማቀባቾ ከንደንደው ኢጃርሰምነነማት ኢጃርሲ ሁምነነማ ኩንሞ አከማጋላ ፍንፍኔቲ አካዳሚ ሆገንሳፊ ግዱገለሌንጂ ማጋላ ፍንፍኔ ኬሰቲ ሆጀተማጅረም ሆገንሲ ኩን ሐሎታ ናነዋፊ ኢደላዱኛ ሁበቴ አከስመስ ጋፊ ኡመታፊ ረኮቦልቺን ሰጋሪ ፍሩደን ፍሩ ከንደንደውፊ ረኮሌ ጨራ ሆጂ ማጋለቲ ኬሰቲ ሙለተን ፍሩፍ ሆገንሲ ቀባቹ ቀባም ኢትጋፈቶማስ ቀባም ኦገናኒቻና ዋጅራ ፓርቲ በዳዲና ፊ ደሜሲያሳ ማጋላ ፍንፍኔ ወባለማዮ ጅጉን ማጋለቲ ኬሰቲ ጅጅረማ ፍዱፊ ሆገንሲ ሙርቴ ሰዳጅደን ጅጅረማ ማጋላ ከነ ኬሰቲ ፍዱፍ ኦገንሲ ገይ ጉዳቅ ኦገንሳ ወጀኑ ሰደርካ ጉዳራ ካሴ አማ ሰደርካ ወላናት ገይ ጉዳቅ አባ ስቴክሆልደሮክን ቃመድ ምላላት ሁለት ቅንደሴ magaletin esakate esago rajira takanjiru sana bekudaf ogans murtesa kanafemo bekum sakabachu qaba dimma magalarat rakolejira sana simmo addabase beku qaba akadamin ogansa bulchin samagala finfine kunis ogansa antuma umata qabachun fayda umata tife hojjetorachu akqabus obbo alamayon ubachi sinirum umata ogganun matmasatin kenna matasaqab namota sanafi mutanno qaban fedi qaban gohumsa qaban qopesata hatawtimmo waun darat gutumiti namnikun karabratin akadamin kun sana gutuf fidaf hojjetachu yero yero dan lenji kagababa renji yero era ken kun humna guddata namnitokko wanta ko yo hojjet tayjede kan dongor duwamiti wallalum marra kan ko ubanno da burra kan ko dongora kesese wanne tayajilu sanarat umman maljeda kana kana hundayu አዳም ባሴ ሁወኖ ከነዳ ሁዋን ገርጋሩፍ ከሰጠው ከመጋላ ፍንፍኔት ዋን ኡመን ካስ ወጅን ፈዲው ማን በርባድ ወጅን ሆጂ ጉዳ ንኤገተ እንላላ ኩንም ሆምነ አባንኩን ሁምነ ጉዳ መጋላ ፍንፍኔት ፍስ ሁመታፍስ ሴክተሮ ተከሰተዩ ሁመታ ጉያ ጉያ አንተ ያጃጀልን ስርት ተፈየደምናን ወአ ጉዳ ቡሱ ደንዳ ኢርማቶኒ ማሪቻስ አካዳሚን ሆገን ሰማጋላ ፍንፍኔ ሆጂሌ ሆገን ሰማጋላቲ ጎምሱ ካናድሮ ጀቻ ቱሬ ጫልማት ጭምሱን ሙጠኑ አዱኛ ረጅሩ ወጅን ወል ሲምሲ ሱኒ አማስ ሆገን ሰፋይዳ ሐዋሳ አፍዱር ሰከን ነው ጀቱ ኦሚሹረት ጥየፈቴ ሆጀቹ አከቀቡ ዱበተኒም አካዳሚው የከተማዋን አማራሮች ማብቃት የከተማ አማራር ማብቃት ማለት አካዳሚች እርገምን ኢሳ ኢጆን ሆገንቶተ ማጋለቲ ግሆምሱዳ ሆገንሰ ግሆምሱ ጀቹን አሞ ረኮሌ ደሜ አዳዳቲን ማጋለቲ ኬሰት ሙለተኒፍ ፍሩማተ ኬኖ ጀቹዳ አመስ ዳብኒ ኩን ፉለ ዱረቲ ረኮሌ ሐዋሳ ቢፈገራ ገራቲን ሙደተን ሆገንሰ ግሆምሰ ኦላናፊ ናሙሰ ጋሪን ፍሩማተ ኬኑ ደንደው ቀሩቱ ኢሰራ ኤገማ በመሪነት ደረጃ መሪነታቸውን ባለሙያዎች ፕሮፌሽናቸውን እንዲወዱ በተለይ አገልግሎት ሰጣጥና ሙያ ስነምግባር ላይ ተሰጠው ነሞታ ሰደርካው ገንሳስ ታይ ኦጌሶታ ተጃጅለ ከነውረቲ ቦባን ሆጂሳኒቲን በአቀበ ሳከታ አኒፍ ለኢንጂነ አካዳሚን ኩንከን ሙርቴሳዳ ጅጅረማስ ፍዴራ ወገንሲ ገሆሜፊ ሮገመራን ደንዴቲ ጥንጠሉጭ ማቀቡ ኢጃርሰ ሲያስ ድነግዴ ፈዋሱማ ቢየቶኮ ከሰቲ ገሄ ኦላና ቀባም